ሰላም ውድና የተከበራችሁ፣ እኔ ወንድማችሁ ኬሚ ነኝ። ዛሬ እንግዲህ ከኔ ጋር አንዳንድ ነገሮች እናወራለን። ከኔ ጋር ትንሽ ጊዜ እናሳልፋለን፣ ትንሽ ደቂቃዎች። እንግዲህ እንደምታውቁት ሁላችሁም እስከ ዛሬ ድረስ ሁለት የራፕ አልበም የመዝሙር አልበም ማለት ነው አውጥቻለሁ፣ ጌታ ረድቶ ማለት ነው፣ በጌታ ጸጋ። ግን ደግሞ ያሳለፍናቸው ቻሌንጆች የነበሩት ነገሮች ብዙ ናቸው። ምክንያቱም አዲስ ነገር ነው። አዲስ ነገር ደግሞ ሲመጣ እንደ ኢትዮጵያዊም ክርስቲያንም ስለሆነ ብቻ ሳይሆን ባይ ኔቸር የሰው ልጅ አዲስ ነገርን የመፍራት ነገር አለው። እንደው ደግሞ ኢትዮጵያ ውስጥ ደግሞ የበለጠ ስናወራ ሁሌ አዲስ ነገር ያስፈራናል፣ ቶሎ አንቀበልም። እኔ እንደው መቼ ዕለት እያሰብኩ ነበረ፣ የመጀመሪያው ኢትዮጵያ ውስጥ ያለው ቲያትር ቤት ራሱ ስሙ ሰይጣን ቤት ነው የሚባለው። እስካሁን እስከ ቅርብ ጊዜ ድረስ ሁሉ ሰይጣን ቤት ይባላል። ለምን? ይሄን የቲያትርን እንትን የመጀመሪያ ጊዜ ሲመጣ ይሄ ነገር መጥፎ ነው፣ የሰይጣን ነው ሁሉ ሲባል ስለነበር፣ መኪና መጀመሪያ መነዳት ሲጀምር እዚህ የሰይጣን ነው ሲባል እንደነበር፣ ልክ ስልክ ሲጀመር በጣም ኮንደም ተደርጎ እንደተጀመረው ለውጥ ያስፈራናል። ለማናኛችንም ማለት ነው፣ ሂውማን ኔቸር ነው። ግን እኛ እግዚአብሔር ብሎን የጀመርነው ጉዳይ ነው። እኔ ከድሮም ጀምሮ እኔ አንዳንድ ኢንተርቪዎች ወይም ላይ አውርቻለሁ፣ ከድሮ ጀምሮ ላይ ራፐር ለመሆን ምናምን አስቤ አላቅም። እውነት ለመናገር በጣም የራፕ መዝሙርም አድናቂ ሆኜ በጣም ምናምን አልነበርም። ግን እንደው ከካምፓስ ከተመረኩኝ በኋላ እግዚአብሔር ትውልድ ስለነበረው ይህንን ትውልድ ደግሞ መድረስ የሚፈልግበት የራሱ የሆነ አቅጣጫ ስለነበረው ፈልጎ ያስገባኝ ሚኒስትሬ ነው ብዬ ነው ማምነው። እና ብዙ ጊዜ ሰዎች ይመስላቸዋል እኔ ስለ ራፕ ምናምን ሳወራ የመጀመሪያው ራፐር ስለሆንኩ ኢትዮጵያ ውስጥ ራፕን ፕሮሞት ማድረግ ስለ ራፕ የምናገር ይመስላቸዋል። እኔ መልእክቴ ኢየሱስ ነው። ስለ እግዚአብሔር ነው የማወራው፣ ስለ እግዚአብሔር ኪንግደም ነው የማወራው፣ ስለ ወንጌል ነው የማወራው። ግን የተጠቀምኩት መንገድና ፕላትፎርም ወይም ደግሞ አቅጣጫ በራፕ መዝሙር በኩል ወይም በራፕ የሙዚቃ ጀነር በኩል ነው እንጂ አላማዊ ራፕን ፕሮሞት ማድረግ አይደለም። መልእክቴ ኢየሱስ ነው። ግን ይህንን ጀነር የሙዚቃ ጀነር ወይም ዘውግ የሙዚቃ ዘውግ ስጠቀም ስለ ሙዚቃው ዘውግ ሳላወራ ማለፍ አልፈልግም። ለእናንተ አንዳንድ ነገር የምነግራችሁ ምንድን ነው ራፕ ራሱ ምንድን ነው የራፕ ሙዚቃ ሲባል እውነት ለመናገር ከሙዚቃ ዘውግነት ያለፈ ነገር የለውም። ልክ ሬጌ እንደሚባለው፣ ብሉዝ እንደሚባለው፣ ወሎ ችክችካ፣ ዋልዝ እንደሚባለው ራፕም አንዱ ሙዚቃ ውስጥ ያለ የሙዚቃ ዘውግ ነው። እንግዲህ አሁን አንዳንድ ሰዎች ሲያወሩኝ የሚሉት ነገር አለ፣ የእኛ ስኬል አይደለም፣ የእኛ እንደዚህ አይደለም ከኢትዮጵያ ውጭ ይባላል። እኔ እንግዲህ እዛ ውስጥ ብዙ ነገር ፎከሴም ስላልሆነ ማውራት አልፈልግም። ግን እኔ እኮ ራፕን ዘውግ እየተጠቀምኩ ግን የኢትዮጵያን ስኬል ነው የምጠቀመው። አይታችሁት ከሆነ ሰምታችሁት ከሆነ በምክንያት የሚለው መዝሙሬ ደስ ብሎኛል ራሱ የሚለው የባቲ ስኬል ነው የምላችሁ። የኛው የኢትዮጵያን ሀገርኛውን ነገር ስቲል ይዞ ሳይለቅ ግን ቢቱን በራፕ ነው የምጠቀም የነበረው እና አሁንም እየተጠቀምኩ ያለሁት። ስለዚህ ራፕ በራሱ የሙዚቃ ዘውግ እንጂ ሌላ ምንም አይደለም። ልክ ሬጌ እንደሚባል እንግዲህ ራስታዎቹ ይሄ የሚያጨሱት ምናምን ሰዎች ሬጌን ተጠቅመው ብዙ ነገር ክፉ ነገር እንደሚያደርጉት ሰዎች የስ ራፕን ተጠቅመው በጣም ብዙ ነገር ያደርጋሉ። ማለትም ብዙ በራፕ መዝሙር ማን ነው በራፕ ዘፈን ብዙ ደስ የማይል ነገር እናያለን። ግን ወደ መዝሙር እንዳንቀይረው አያግደንም፣ ልክ ሬጌን እስቲ እየተጠቀምንበት እንዳለ። ስለዚህ እንግዲህ ራፕ የሚባለው የሙዚቃ ጀነር ከዚህ አያልፍም ማለት ነው። ስኬሉን ስቲል መጠቀም እየቻልን ግን ቢቱን ሞደርናይዝ አድርገን እንጠቀመዋለን ማለት ነው። ምክንያቱም ከጊዜው ጋር መሄድ አለብን። ቸርች ከጊዜው ጋር መሄድ ካልቻለች ወደኋላ ትቀራለች እና ቸርችን እንደ ድሮ አይነት አስተሳሰብ እንደ የኋላ ቀር አድርገው ሰዎች እየሳሉ የሚመጡት ከጊዜው ጋር መሄድ ስላቃታት ነው። ቸርች ከጊዜው ጋር ኮፓፕ ማድረግ ስላቃታት ነው። እና ጊዜውን አውቆ ይላል መጽሐፍ ቅዱስም ላይ ታውቃላችሁ፣ ጊዜውን አውቆ የሚል ቃል በጣም ብዙ ነው። ጊዜው መረዳት መልካም። ኢየሩሳሌም ጊዜዋን ስላላወቀች ነበር ያለቀሰላት ኢየሱስ። አዳኝ የምትፈልግ አዳኝ የምትጠብቅ
ሙሉ ሀገር ከተማ አዳኝ ግን አጠገቧ ተወልዶ አብሮ ኖሮ እያለ ማወቅ አልቻሉም። ስለዚህ ጊዜን አለማወቅ ወደኋላ ያስቀራል። አሁን በዚህ ሰዓት በኢንፍሉዌንሻል የሆነ ሙዚቃ ጀነር ምንድን ነው ብትሉ፣ በዚህ ሰዓት እንኳን በራሱ አይደለም እያንዳንዱ የሙቪዎች ላይ ወይም የፊልም ማለት ነው ባክግራውንድ የሆነ ማስታወቂያ እንኳን ቲቪያችሁ ላይ ስታዩ አንበሳ ጫማ እንኳን ለማስተዋወቅ ራፕን የሙዚቃ ጀነር ነው እየተጠቀሙ ያሉት። ስለዚህ ማንኛውም የሙዚቃ ጀነር የራሱ የሆነ ጊዜ እንደነበረው አሁን በሰማንያዎቹ በሰባዎቹ ምናምን የሆነ ሮክ ሲባል እንሰማለን አይደል? የሆኑ ብሉዝ ምናምን ጃዝም ሳይቀር የራሳቸው የሆነ ጊዜ ነበራቸው፣ በጣም ቶፕ የሆኑበት ጊዜ። አሁን ደግሞ 21st century ላይ ዘመኑ የራፕ ሙዚቃ የሙዚቃ ጀነር ወይም ዘውግ ነው ማለት ነው። ስለዚህ በሱ ባለው በደንብ አድርገን ወንጌልን ልንሰራበት ይገባል። እንግዲህ አሁንም እንዳልኳቸው አላማችን የራፑን ወይም የሙዚቃ ዘውጉን ጊዜው ነው ብለን እሱን ከፍ ልናደርግ ሳይሆን እሱን ተጠቅመን ወንጌላችንን መልእክታችንን እንግዲህ ለማስተላለፍ ነው ማለት ነው። ስለዚህ አይ ቲንክ ራፕ ምንድን ነው ለሚለው ይሄ መልስ ይሆናል ብዬ አምናለሁ። ሌላው ጥያቄ የሚሆነው ብዙ ጊዜ ሰዎች የሚያነሱት ነገር እንግዲህ በራፕ እግዚአብሔርን ማገልገል ይቻላል ወይ? አዎ በደንብ ይቻላል። እኔ በጣም ብዙ ጊዜ ከሰዎች ጋር አወራለሁ በዚህ ምክንያቱም እንዲረዱ ስለምፈልግ እግዚአብሔርን ስራ እንዲያደናቀፉ ስለማይገባ እግዚአብሔር በደንብ እየሰራበት ያለበት ሰዓት ነው አሁን። ብዙ ጊዜ ታውቃላችሁ ይጸለያል፣ ትውልድ ይነሳ፣ ቤተክርስቲያን ውስጥ ይጸለያል፣ ጉበኞች በጣም ይማልዳሉ፣ ትውልድ ይነሳ። ግን ትውልድ ደግሞ በዚህ መልኩ ሲነሳ አናስተውልም። እግዚአብሔርን ትውልድ ይነሳ ብለን ስንጠይቀው በራሱ መንገድ ትውልድ እንዲያስነሳ ልንፈቅድለት ይገባል እንጂ ትውልድ ይነሳ ብለን ለእግዚአብሔር መንገዱንም አሳይተ ነው በዋልዘ ብቻ የሚያመልክ ምናምን ትውልድ ማለት አንችልም። እግዚአብሔር በፈለገው መልክት መንገድ ሊጠቀም ይችላል ማለት ነው። ስለዚህ እግዚአብሔርን በደንብ ማገልገል የምንችልበት መሳሪያ ሆኖ አይተነዋል። ብዙ ፍሬዎች አሉ፣ ብዙ የዳኑ ሰዎች አሉ። ስለዚህ ምንም በዚህ በኩል እንትን ስጋት እንዳይገባችሁ ማለት ነው። ምክንያቱም በጣም ብዙ ሰው አንድ የሚያነሳው ነገር እንዴት ነው በመንፈስ መሆን የሚቻለው ይላል። በራፕ በመንፈስ እንድትሆን ያደርግሃል ይሉኛል። እኔም ቀጥዬ የምጠይቃቸው ጥያቄ ዋልዝስ በመንፈስ እንድትሆን ያደርግሃል? ባይዘው ዋልዝና ችክችካ ወይም የሙዚቃ ጀነር ከሆነ በመንፈስ የሚያደርግህ ቆም ብለህ ጠይቅ። ምክንያቱም መጽሐፍ ቅዱስ ላይ የሙዚቃ ጀነር ወይም ይሄ ዋልዝ ስለሆነ ችክችካ ስለሆነ ልዩ የሆነ እግዚአብሔርን መንፈስ በፍጹም በፍጹም አያመጣም። መጽሐፍ ቅዱስ ላይ ዳዊትም በገናም በደረደረ ጊዜ ሲባል በዳዊት ላይ ያለ ቅባት እንጂ በገናው አይደለም ከሳኦል ላይ አጋንንትን ያሸሸው። እንደዛማ ከሆነ ሙዚቃ በቃ እየተጫወትን ሌላ ምንም ነገር ባላስፈለገ ነበር። ሙዚቃ ሳይሆን በሙዚቃ ውስጥ አልፎ የሚሰራ የእግዚአብሔር አኖይንቲንግ ነው ብዙ ነገሮችን የሚያደርገው፣ በተለይ መንፈሱ። መንፈሱ ምንድን ነው ስንል እንግዲህ እኔ የምሰጣችሁ ቃል አለ ኢየሱስ፣ የእግዚአብሔር ቃል የሚሰጣቸው ቃል ሕይወትም ነው መንፈስም ነው አላቸው። ስለዚህ እግዚአብሔር መንፈስ አለበት ወይ አንድ ነገር ለማለት ከፈለጋችሁ የእግዚአብሔር ቃል አለበት ወይ ብላችሁ ጠይቁ። የእግዚአብሔር ቃል ያለበት ነገር ሁሉ ሕይወትም መንፈስም አለበት ብሏል ክርስቶስ። ስለዚህ እኔ በራፕ ውስጥ እግዚአብሔርን ቃል ነው የምናገረው። በጣም እንግዲህ ሰምታችሁት ከሆነ አዲስ ሬዲዮ የመጀመሪያው አልበም ሁለተኛው አልበም መስታወት የሚለውም ስለ እግዚአብሔር ነው የሚያወራው፣ ስለ ኢየሱስ ነው የሚያወራው። በቃ ኪንግደማችን ውስጥ ስላለው ስለ ወንጌላችን ነው የሚያወራው። ይሄ ሁሉ እግዚአብሔርን ቃል ጭቅ አድርጎ የያዘ ነገር ለምንድን ነው መንፈስ ትንማ? እንደውም አንዳንድ ሰዎች ሲነግሩኝ በጣም ተች ይደረጋሉ፣ እንደዚህ ላይቭ ቸርቾች ላይ ሳገለግል ተች ይደረጋሉ እና ይገርመኛል። በራፕ እንዴት ነው እንደዚህ ተች የምደረገ ይላል። ተች ያደረገ ራፑ አይደለም ቃሉ ነው። ቃሉ ደግሞ ህይወትም መንፈስም ነው። ስለዚህ እግዚአብሔርን ማገልገል እንችላለን ወይ? ምንም ጥያቄ የለውም። እግዚአብሔርን እንዳልኳችሁ መንፈሱ የሚያመጣው የሙዚቃው አይነት ሳይሆን ቃል እየጠቀስክ ነው ወይ? አንዳንዴ ቆይታችሁ ከሆነ በምታውቁት የሙዚቃ ጀነር ብለው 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 ምንም መንፈስ የሌለበት አለ ቢባል አረ አጨብጨቡ፣ ተነሱ፣ ከፍ በሉ ቢል የማይሆኑበት ምክንያት በቃ ቃሉ ከሌለው የለም፣ ባዶ የሆነ ኦና የሆነ ነገር እግዚአብሔር መንፈስ ስለማይሰራ ለማለት እወዳለሁ። እንግዲህ ሌላው እንደው ከመጨረሴ በፊት አንዳንድ ነገሮች ልነግራችሁ የምፈልገው ነገር ሰጪው እግዚአብሔር ነው። እንግዲህ በጣም ብዙ ጊዜ
እንዴት ነው የለመድ ነው እነዚህ ፋይቭ ኦፊስ የሚባሉት አለ አይደል? አንዳንዶቹን ሐዋርያት፣ አንዳንዶቹን አስተማሪዎች፣ አንዳንዶቹን መጋቢዎች ስለሚያደርግ ወንጌላውያን ምናምን ስለሚያደርግ እንዴት ነው ራፕ፣ አንዳንዶቹን ደግሞ ራፐሮች የሚል አልተጻፈም ልትሉ ስለምትችሉ በዛው ላውራ ብዬ ነው። ምክንያቱም የምንም ነገር መነሻ እግዚአብሔር ነው ማለት የምንም ነገር ስላችሁ የጥሩ ነገር፣ በተለይ በወጣቱ ላይ አሁን በዚህ ሰዓት የሚታየው የሚገርም ታለንት ተስጦ ስኪል ሴት የሚገርማችሁ ይሄ ሁሉ ነገር ለእግዚአብሔር የመንግስት ስራ እንደሚውል እንደማይውል ማን ይነገረን እንዴ? እውነቱን እኮ ነው። ክራይስት ሲጠይቁት እንዴት እናድርግ ታክስ ሲሉት የእግዚአብሔርን ለእግዚአብሔር የቄሳርን ለቄሳር ሲላቸው ገንዘብ ብቻ እንዳይመስላችሁ። የእግዚአብሔርን ለእግዚአብሔር ማለት እግዚአብሔር ከሰጠህ፣ እግዚአብሔር የሆነ ነገር ስጦታ፣ ጥበብ ወይም አንዳንድ ነገሮች ከሰጠህ መልሰህ ለእግዚአብሔር መስጠት ይኖርብሃል ወይም ይኖርብሻል። ብዙ ጊዜ ታለንቶቻችን ለሌላ የሆኑ የሆነ ነገሮቻችን ደግሞ ለእግዚአብሔር ብለን የምንመድበው ነገር አለ። እንደዛ አግባብነት የለውም ብዬ አምናለሁ። በብዙ ታለንት ውስጥ በብዙ ስኪል ሴት ውስጥ ያሉ ወጣቶችን ያንኑ ነገር ዲቨሎፕ አድርጎ ሜንተር አድርጎ አሻሽሎ በደንብ ለእግዚአብሔር ክብር ማዋል ይቻላል። እና ሰጪው እግዚአብሔር ከሆነ እግዚአብሔርን ለእግዚአብሔር ስጡ እላለሁ እኔ ወንድማችሁ ኬሚ። እንግዲህ ምክንያቱም ብዙ ጊዜ የምናወራው ነገር ይሄ ነው ማለት በጣም መናገር እንወዳለን። የሆነ ነገር ሲጠፋ ሲጎል፣ ወጣቱ እንደዚህ ወጣቱ እንደዛ በጣም ብዙ ነገር እንባላለን ይባላል። ግን ደግሞ እግዚአብሔር ደግሞ በዚህ መልክ ሲሰራ ደግሞ አይናችንን እናሳውራለን። ማየት አንፈልግም፣ ክፍት መሆን አንፈልግም። እና እኔ ላበረታታችሁ ፈልጋለሁ። ወጣቶች ሆናችሁ የሙዚቃ ታለንት፣ የራፕ ታለንት ሊሆን ይችላል። ብዙ አይነት ታለንት አለ። እንደውም ሳይንስ እንደውም ቢሉ በጣም ከ500 በላይ ነው የሚለው። ስለዚህ ያን ሁሉ ለእግዚአብሔር ክብር አድርጉት። እግዚአብሔርን ለእግዚአብሔር ምርጥ ዕቃ አድርጋችሁ አቅርቡት። የክርስቶስን አካል ለመገንባት አውሉት። ምንም ችግር የለውም ብዬ ልነግራችሁ ፈልጋለሁ። የመጨረሻ ግን አንድ ሳልል ማላልፈው ነገር ይሄ እኛ ካልቸር አይደለም የሚባል ነገር አለ። አንዳንዴ ክርስትናን ኢትዮጵያዊ የምናደርገው ነገር አለ። ክርስትና ኢትዮጵያዊም አይደለም፣ አሜሪካዊም አይደለም፣ ኢንተርናሽናልም አይደለም። ሄቨንሊ ነው፣ በቃ ሰማያዊ ነው ክርስትና። ሆን ብለን እግዚአብሔርን በእኛ የኢትዮጵያዊ ሳጥን ውስጥ፣ የባህል ሳጥን ውስጥ ልንከተው እንፈልጋለን። እባክህ ግባልን እኛ ቴዎሎጂ ውስጥ፣ እባክህ ግባልን እኛ ካልቸር ውስጥ ብለን እግዚአብሔርን መግፋት እንፈልጋለን። እግዚአብሔር ደግሞ ፊት አያደርግም። በአንተ በእኔ በአንቺ ቴዎሎጂ ውስጥ ፊት አያደርግም። በአንቺ በእኔ ካልቸር ውስጥ ብቻ ገብቶ የሚሰራ አይደለም። ከካልቸርም ወጣ ብሎ የሚሰራ ነው። ከካልቸር ውጭ ያዛል። ባይዘው እግዚአብሔር ጳውሎስን አይሁዳዊ ሆኖ ሄድና ለአሕዛብ ስበክ ማለት ከካልቸሩ ውጭ ነው ያዘዘው። ምክንያቱም እነ ፒተር ሁሉ ሲፈተኑ ታያላችሁ። እንደው መገረዝ ሁሉ አለባችሁ ብሎ ሲነግሯቸው ነበር። እና ፖል መጥቶ ፒተርን ሲገስጸው እናያለ መጽሐፍ ቅዱስ ላይ፣ ሐዋርያት ላይ። ምክንያቱም ፒተር የሚያውቀው ለአይሁዳዊ ብቻ ነው። እና አይ ይሄ እኮ ወንጌል ኢየሱስ እኮ የመጣው አይሁዳዊ ብቻ አሕዛብን ከኛ ጋር እንደ አንድ ሕዝብ ለክ። እንደውም ከዚህ በኋላ ይላል መጽሐፍ ላይ አይሁዳዊም ግሪካዊም እንትናዊም ምንም ባሪያም መሆን አይቻልም። ለምን? ክርስቶስ በወንጌሉ አንድ አድርጎናል። ስለዚህ ልክ ኢትዮጵያዊ የምትለው አይደለ፣ ልክ ወንጌል ለመስበክ ስትሞክር ኢትዮጵያዊነትን ይዘህ ከተነሳ አሜሪካዊ ስለምታጣ። ስለዚህ እንደ ክሮስ ካልቸር የሆኑትንም ትውልድ ለምንድን ነው የማታስቡት? ለምንድን ነው የማናስበው? እንዴ በአሜሪካ ውስጥ የተወለደ ኢትዮጵያዊ ምን ይሁን ማለት? በአሜሪካ ካልቸር ውስጥ አድጎ ግን ኢትዮጵያዊ ነው ሰውየው። ስለዚህ እኛ እሱ ጋር መድረስ የለብንም? ይሄ ትልቅ ጥያቄ የሚያስነሳ ነው። ስለዚህ ዛሬ ኢንከሬጅ ላደርጋችሁ ፈልጋለሁ። ከካልቸራችሁ ውጪ፣ ከምን ውጪ እግዚአብሔር በደንብ እንደሚጠቀምባችሁ አምናችሁ ያላችሁን ነገር በደንብ ይዛችሁ። ምክንያቱም መጨረሻ ላይ ባይዘው የምትጠየቁት እናንተና ጌታችሁ ናችሁ። አይታችሁ ከሆነ መክሊቱን ሰጥቶ ያ ጌታ ከሄደ በኋላ ሲሄድ ምንም አላላችሁም፣ ሰጥቷቸው ሄደ ነው የሚለው። ሰጥቷቸው ሲሄድ ግን ውስጣቸው ያለው የማትረፍ ነገር በእነሱ ነው የተወሰነው። ሁሉም አትርፈው ሲጠብቁ፣ ሌላኛው ግን ቀበረው። ለምን? አንተ ከባድ ጌታ እንደወግ ሲያቅ ማን ነገረህ? እንደውም ሰነፍ ተባለ መጨረሻ ላይ። ስለዚህ የምትጠየቀው ወዳጄ፣ የተሰጠህ ጸጋ፣ የተሰጠህ ታለንት፣ የተሰጠህ ነገር የት አረከው? አተረፍክበት ወይ የሚለውን ነገር የምትጠየቀው አንተ ነህ። ስለዚህ የሰው አድቫይስ አትጠብቁ ማለት ነው። እግዚአብሔር በውስጣችሁ ካስቀመጠ በደንብ አድርጋችሁ ያንን ነገር አውጥታችሁ ተጠቀሙበት ለማለት ነው።
እግዚአብሔር ይባርካችሁ። እኔ ወንድማችሁ ኬሚ ነኝ። እኔ ጥያቄ ካላችሁ ደግሞ ምናልባት ሌላ ጊዜ በበለጠ ላወራችሁ እችላለሁ፣ ግን ዛሬ ስለዚህ ጉዳይ እንዳወራ ስለተጠየቅኩ ነው። በጣም አመሰግናለሁ። እግዚአብሔር ይባርካችሁ። ተባረኩልኝ።